ብፁዕ ጠቅላይ ስራ አስኪያጅ፣ ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራንና ክቡራት የጉባኤው ተሳታፊዎች፣ የጋሞ ጎፋ ሀገረ ስብከት ጽሕፈት ቤት አጭር የሥራ አፈጻጸም ሪፖርት። የ2015 በጀት ዓመት ዘመን አጸባ ወስደት ከመሆኑም አልፎ ቅድስት ቤተ ክርስቲያናችን በውስጥና በውጪ በተደራጁ ተጻራሪዎች የተፈተነችበት፣ አገልጋዮቿ ካህናትና ተከታዮቿ ምዕመናን በእስራት በእንግልት የተሰቃዩበት፣ አንዳንዶቹም በተጋድሎ ሰማዕትነትን የተቀበሉበት ዓመተ መከራ ቢሆንም በእግዚአብሔር ጠባቂነት በእመቤታችን በቅድስት ድንግል ማርያም አማላጅነት በቅዱሳን መላእክት ተራዳኢነት በብፁዕ ወቅዱስ አባታችንና በብፁዓን አበው ሊቃነ ጳጳሳት ጸሎት በመታገዝ የሚከተሉት አበይት ሥራዎች በሀገረ ስብከታችን ተከናውነዋል። የብፁዕነታቸውን ሐዋርያዊ አገልግሎት በተመለከተ ብፁዕ አቡነ ኤልያስ የጋሞ ጎፋ ሀገረ ስብከት ሊቀ ጳጳስ በመንበረ ጵጵስናው አርባ ምንጭ ከተማ ጨምሮ በየገዳማቱ በየአድባራቱ በየወረዳዎች እየተዘዋወሩ በየአብያተ ክርስቲያናቱ እየተገኙ ለካህናትና ምዕመናን ልጆቻቸው ሰፋ ያለ ትምህርተ ወንጌል እያስተላለፉ አባታዊ ቡራኬ ሰጥተዋል። ለበቶ ደብረ ካህናን ቅዱስ ሥላሴ፣ ለለሃ ደብረ ሳይል ቅዱስ ሚካኤልና ለዛዳ አቡነ ተክለ ሃይማኖት አብያተ ክርስቲያናት የመሠረት ድንጋይ አስቀምጠዋል። ለሁለት አብያተ ክርስቲያናት የደብርነት ስያሜ ሰጥተዋል። ለአቡነ ሰላማ ሁለተኛ ደረጃ ትምህርት ቤት ሕንፃ ግንባታ ከበጎ አድራጊዎች በማስተባበር ያገኙትን 359,293 ብር በስራ ላይ እንዲውል አድርገዋል። በዚሁ በጀት ዓመት ለ514 ተማሪዎች የዲቁና ለ36 ዲያቆናት የቅስና ሲመተ ክህነት ፈጽመዋል። ከክህነት ካርድ የአገልግሎት ክፍያ ያገኙትን ብር 41,110 ብር ለሀገረ ስብከቱ ጽሕፈት ቤት በገቢ ደረሰኝ አስረክበዋል። ሰኔ 30 ቀን 2015 ዓ.ም በአዲስ አበባ ከተማ በቦሌ ደብረ ሳሌም መድኃኔዓለም ቤተ ክርስቲያን ተገኝተው ለታሪካዊ ኤሊ ደብረ ብስራት ቅዱስ ገብርኤል ገዳም ሕንፃ ቤተ ክርስቲያን ግንባታ እርዳታ በመጠየቅ ከምዕመናን የተገኘውን ብር 323,753 ብር ለሕንፃ አሰሪው ኮሚቴ አስገብተዋል። ከደቡብ አፍሪካ በዚሁ አጋጣሚ ለአስተዳዳሪውና ለሰበካ ጉባኤው መድረኩን ለፈቀዱልን ልባዊ ምስጋናችንን ዝቅ ብለን እናቀርባለን። ጉባኤውም ያመስግንልን። ከደቡብ አፍሪካ ከሚኖሩ የመንፈስ ቅዱስ ልጆቻቸው ያገኙትን ብር 8,000ና ከበጎ አድራጊዎች የተለገሰውን ዕጣን፣ ጧፍ፣ ዘቢብና ልብሰ ተክህኖ ለተቸገሩ አብያተ ክርስቲያናት እንዲሰጥ አድርገዋል። በአርባ ምንጭ ደብረ ጽዮን ቅድስት ማርያም ጽርሐ ተዋሕዶ ገዳም ካህናት ማሰልጠኛ ለአራት ተከታታይ ወራት የትምህርተ ሃይማኖትና ሚስጢራተ ቤተ ክርስቲያን ስልጠና ለኮርሰኞች ሰጥተዋል። በአርባ ምንጭ ከተማ በእድገት በር ቀበሌ አዲስ የተሰራውን የአቡነ ተክለ ሃይማኖት ሕንፃ ቤተ ክርስቲያን፣ በወረዳ ወረዳ የጎቾ ኢየሱስ ሕንፃ ቤተ ክርስቲያንን፣ በምዕራብ አባይ ወረዳ የደልቦ ቅዱስ ጊዮርጊስ ሕንፃ ቤተ ክርስቲያንን ባርከው በመመረቅ ታቦታቱ ወደ የመንበረ ክብራቸው እንዲገቡ አድርገዋል። በየዘርፉ የተከናወኑ ስራዎችን በተመለከተ በኮንሶ ዞን ስር የሚገኘው የኬና ወረዳ ራሱን ችሎ በቤተ ክህነት መዋቅር እንዲደራጅ የተደረገ ሲሆን ለጽሕፈት ቤቱም ሶስት ሰራተኞች ተመድበውለታል። የመንበረ ፓትርያርክ ልዑካን የሆኑት አንደኛ ሊቀ መዘምራን ብርሃኑ ጌጡ፣ ሁለተኛ መጋቢ ሃይማኖት አባ ጦመ ልሳን አዳነ፣ ሶስተኛ መምህር ዳንኤል አየለ በአሰልጣኝነት በተገኙበት የሀገረ ስብከታችን የየሥራ ክፍል ኃላፊዎች፣ የየወረዳ ቤተ ክህነት ሥራ አስኪያጆች፣ የመንበረ ጵጵስና አድባራትና ገዳማት አስተዳዳሪዎች፣ ምክትል ሊቃነ መናብርትና ጸሐፊዎች በታደሙበት በብፁዕነታቸው ርዕሰ መንበርነት የ2015 ዓ.ም የሰበካ ጉባኤ ስምሪትና የስብከተ ወንጌል ሥልጠና በአርባ ምንጭ ከተማ በመንበረ ጵጵስናው አዳራሽ በታላቅ ድምቀት ተከናውኗል። 13 አዳዲስ አብያተ ክርስቲያናት ተገንብተውና ሥርዓተ ቡራኬ ተፈጽሞላቸው አገልግሎት መስጠት ጀምረዋል።
ሁለት አዳዲስ የንባብና ቅዳሴ ትምህርት ቤቶች የተቋቋሙ ሲሆን የአቋቋም ሁለት የቀኔ አንድ መምህራንና 16 አገልጋይ መርዮቶች ተቀጥረዋል። የቀድሞው የደቡብ ብሔር ብሔረሰቦችና ሕዝቦች ክልል የመንግሥት ተጠሪ የነበሩትና የአሁኑ የሙሽራው የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ክቡር አቶ ጥላሁን ከበደ ባደረጉት የማስተባበር ድጋፍ በተገኘ ብር 1,600,000 የፊዚክስ፣ የኬሚስትሪ እና የባዮሎጂ ላብራቶሪ እቃዎች እንደዚሁም ልዩ ልዩ ኬሚካሎች ተገዝተው ለአቡነ ሰላማ ሁለተኛ ደረጃ ትምህርት ቤት ገቢ ሆነዋል። ትምህርት ቤቱም የመማር ማስተማሩን ስራ አጠናክሮ ቀጥሏል። የፌዴሬሽን ምክር ቤት ዋና አፈ ጉባኤ ክቡር አቶ አገኘው ተሻገር መስከረም 15 ቀን 2015 ዓ ም የመስቀላዊ በዓል በጋሞ ዞን አርባ ምንጭ ከተማ ለማክበር በመጡበት አጋጣሚ ትምህርት ቤቱን በመጎብኘት ከግላቸው ብር 30 ሺህ ለግሰዋል። የማበረታቻ መልእክትም አስተላልፈዋል። ለሁለቱም የመንግሥት ሥራ ኃላፊዎች ምስጋና እንድታቀርቡልን እንጠይቃለን። ከህዳር 2 እስከ 4 2015 ዓ ም በአርባ ምንጭ ደብረ ኃይል ቅዱስ ገብርኤል ቤተ ክርስቲያን በተዘጋጀው አብይ ስብከተ ወንጌል ጉባኤ ላይ ብፁዕ አቡነ ማርቆስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ፣ ብፁዕ አቡነ ናትናኤል በወቅቱ የምዕራብ ሸዋ የምስራቅ ወለጋና የሆሮ ጉዱሩ ወለጋ አህጉረ ስብከት ሊቀ ጳጳስ ተገኝተው ሰፋ ያለ ትምህርተ ወንጌል ሰጥተዋል። ምእመናኑንም ባርከዋል። ከጥር 2013 ከሰኔ 30 2014 ያለው የሀገረ ስብከታችን ጽህፈት ቤት የገቢና ወጪ ሂሳብ ከመንበረ ፓትርያርክ ጠቅላይ ጽህፈት ቤት በተላኩ ኦዲተሮች በነሐሴ ወር 2015 ተመርምሯል። ውጤቱም በመሸኛ ደብዳቤ ደርሶናል። በብር 1,680,000 ወጪ ግንባታው የተጠናቀቀው የአርባ ምንጭ ደብረ ኃይል ቅዱስ ገብርኤልና ደብረ መንክራት ቅዱስ ሚካኤል አብያተ ክርስቲያናት ሕንፃ ቤት ለሶስት ዓመታት በሚታሰብ ክፍያ ለአሃዱ ባንክ ተከራይቷል። ለዝግቲ ደብረ ሰላም አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ገቢ ማስገኛ የሚሆን ብር በብር 3,900,000 በአርባ ምንጭ ከተማ ለኤሊ ደብረ ብስራት ቅዱስ ገብርኤል ገዳም መተዳደሪያ የሚሆን ቤት በዋጫ ከተማ በብር 850,000 ለዛዝኤ ደብረ መንክራት ቅዱስ ዮሐንስ ቤተ ክርስቲያን ለገቢ ምንጭ የሚሆን ቤት በብር 1,300,000 በገረሴ ከተማ ተገዝቷል። ለዚህም ምስክር እንዲሆን ሐሰት ነው እንዳይባል አንዱ የተገዛበትን አካባቢ ከሰበካ ጉባኤ የምእመናን ተወካይ ይዘን ስለመጣን ቆም ብለው እንዲታዩና እንዲመሰክሩ ጠይቃለሁ። ውሸት እንዳይሆን ማለት ነው የተገዛው። ገቢን በተመለከተ በ2015 በጀት ዓመት የተሰበሰበው 20 ከመቶ 12,884,756 ከ34 ሲሆን ከ2014 ዓ ም የፐርሰንት ገቢ በተሻለ መልኩ በእድገት ብር 3,088,028 ከ65 ተመዝግቧል። በብልጫ የታየ የፐርሰንት ገቢ እድገት በሀገረ ስብከት መዋቅር ጥያቄ እስከዚህ እስከ ቤተ ክህነት ድረስ እየመጡ በዚህ ሽፋን ለሕገ ቤተ ክርስቲያንና ለቅዱስ ሲኖዶስ ውሳኔ አንታዘዝም ብለው ያመጹትን አካላት ሳያካትት መሆኑን እየገለጽ ሪፖርታችንን እናጠቃላለን። ወነአምን ባህቲ ቅድስት ቤተ ክርስቲያን እንተ ላዕለ ለኩሉ ጉባኤ ዘሐዋርያት። ከዚህ ቀጥሎ ብፁዕ አባታችን ለዚሁ ለጠቅላይ ቤተ ክህነቱ ያስገባንበትን ብቻ ሳይሆን ባንክ ብቻ ሳይሆን ሁለቱንም ደረሰኝ እዚህም የገባበትን እዛም ባንክ የተላከበትን ጭምር እንዲያስረክቡልኝ ለብፁዕ ቅዱስ አባታችን በታላቅ ትሕትና እናጠይቃለን።